تقطرو كميسرابت يغنباتا بوتا المونيوم يسرق تكساش بسرات تقطا زغباو يساجن دجني ولفاتا نو ساجن ارمياس زودي زرزرون يقربوال تكساش كبرو مالايو يا المونيوم برتون يسرقو بنفاسلك لافتو كفلا كتما وردا 6 اكبابي كلليتو 9 ساعات لاي نو تكساشو غنباتا لاي بميغني عند انصا لاي تقطرو يسرا نبر ينصاو طبقا سراتنيا يونهو وطات داويت اندتناغرو تغبيون طبقا بالمادرغاچو يسرقوت ونجلون ليفصم مچالون گلصوال ليلت 11 ساعات لاي لاي وطاو معناته سرا سرال سون چك لا مارك سوطا 11 ساعات لاي اگنيوت تانيوت اگنيوت 6ኛ فوق لاي معناته كذا من يسرا نو لا ساعات وطا نو اندي ادركو منام سلو هاو باتر زليه ني گبو علي بزيش فاون بقدم گبو بات بالس بوتا لاي ፖንት ያለ 3 ፖንቶች እንጨቶች ማለት ነው። በዛ በኩል እንትም ብሎ የሁለተኛ ፍሎር የአንደኛ ፍሎሩን ደረጃ ረብራብ አለ በዛን ይወጣ። ፊት ለፊት ቀዳዳ ነገር ሌላ የለው። ፖሊሶች መጡና የተሰረቀ ቃ እንደዚህ አልሙኒየም ስለያዘን እናልባት ስቲቸክ አርግ ሲሉኝ እኔ ወጥቼ ቸክ አረኩ። ብዙ ኮንሰንትሬሽን አላደረኩም እኔ አንድ ስተቴሱ ነው። ምክንያቱም ውስጥ ነው ማይንጂ ላይ ሄዳል ብዬ በፍጹም አላሰብኩትም። ልጁንም እንደዛ በተረጠረው ይዘዋል ነው። በንፋስል ክላፍቶ ክፍለ ከተማ ፖሊስ መምሪያ የጎፋ አከባቢ ፖሊስ ጣቢያ የወንጀል መርማሪ ሆኑት ታከለ ሲሳይ ተከሳሹ ጨለማን ተገን በማድረግ ያልሙኔም ብረቶቹን ሰርቆ እየተንቀሳቀሰ ይያለ በወቅቱ በወንጀል መከላከል ስራ ላይ በተሰማሩ የፖሊስ አባላት እጅ ከፍንጅ ሊያዝ መቻሉን ተናግረዋል። ንብረትነቱ የቅዱስ አበበ የተባለውን ተጠርጣሪ ክብሮም ካለ አዩ የተባለው እንጻ ውስጥ ኒዋጋ ግምታቸው 64000 ብር የሚገመተውን ተጠርጣሪው አንድ ላይ አርጎ አስሮ ከእንጻው ሲወጣ ቦታው ላይ ተመድቦ የነበሩ የወንጀል መከላከል አባሎች ተጠርጣሪውን ሲያዩት ቆም በማለት አባሉ የወንጀል መከላከል አባል ተከታትሎ ተጠርጣሪውን በቁጥጥር ስር አዋለው። የግለሰቡን ወንጀል ጉዳይ ሲከታተል የቆየው የፌደራል የመጀመሪያ ደረጃ ፍርድ ቤት ንፋስል ክላፍቶ ምድብ ወንጀል ችሎት ተከሳሽ ክብሮም አላዩን ጥፋተኛ በማለት በአምስት ዓመት እስራት እንዲቀጣ ውሳኔ ያስተላለፈበት መሆኑን የገለጹት ዋና ሳጅን ታከለ ህብረሰቡ ለንብረቱ በቂ ቁጥጥር ሊያደርግ እንደሚገባ መልእክታቸውን አስተላልፈዋል።